የበግ ልጅ ስሟ ማን ነው? ላ ምንድናት እቺ? ጎጆ። እንስሳት መኪና ቢነዱ ጎበዝ ጎበዝ ሹፌር ማንም ይሆን ይመስልሻል? ጦጣ። የት ያስቅሻል ከጥሩምቤ? ይሄ ጥሩምባው። ጥሩምባ የታለ ሻክሽ ዳሬ? ከጢቆ ወይም ከቢጢቆ ማንን ትወጃለሽ? ጢቆ። እንዴ እን ሰላም የኢትዮጵያ ልጆች እንዴት ናችሁ? ደህና ናችሁ? እነሱማ አዋሉ አብረው የኢትዮጵያ ልጆች ናቸው። እውነታቸውን ነው። በየቤታችሁ ሆናችሁ የምታዩንስ እናንተ ደህና ናችሁ? ዛሬ እንግዶቼ ደስ አይሉ ሁለት ናቸው። እንደዚህ ብለው ተቀምጠዋል። ከዛ በኋላ እናንተን ይተዋወቃሉ። ከኔ ጋር ደግሞ የተለያዩ ጥያቄዎች፣ ጨዋታዎች አብረን እንጫወታለን። ጥሩ ጊዜ አብረን እናሳልፋለን። አብራችን ቆዩ። ስማችሁን ታስተዋውቁ እስቲ ለኢትዮጵያ ልጆች ስም ስንገራቸው። ስሜ ማህደር ዘላለም ነው። ማህደር ዘላለም። ማህደርዬ ስንት ዓመትሽ ነው? ስድስት ዓመቴ። ስድስት? እንደዚህ ሙልት ብሏል። እስቲ ጥርስ ነቅለሻል? ሁለት ጥርስ ተነቅለዋል። እሺ፣ ያንቺ ስምስ? ስሜ አሜን ነው። አሜንዬ ስንት ዓመትሽ ነው? ስድስት። እንዴ ስድስት? እስቲ ጥርስሽ። አረ ሁለት ጥርስ አሜን። ማህደር ደግሞ ሁለት ጥርስ። በጣም እኔ ደግሞ አንድ ጥርስ እዚህ ጋር ያው ልትበቅልልኝ ያስቃላ። እሺ የመጀመሪያ ጥያቄ ደስ የሚል ጥያቄ ነው፣ ግን እንግዶቼን አይናቸውን አስጨፍናቸዋለሁ። መጀመሪያ እስቲ ማን ነው የሚጨፍነው? አይናችሁን ጭፍን ጭፍን አድርጉልኝ። ከዛ እዚች ጋ አንድ ደስ የምትል ቃለችኝ ግለጡ ስላችሁ ትገልጡና ምን እንደምትባል ከምን እንደተሰራች ትነግሩኛላችሁ። ዝግጁ ናችሁ? አዎ። አንድ ሁለት ሶስት ግለጥ። እንዴ ምንድን ናት እቺ? ጎጆ። ጎጆ ጎጆዬ። ሰላም። እንትን ወፎች ናቸው የሚኖርባት? ምንድን ነው የሚኖርባት? ሰዎች። ሰዎች ይኖርባታል? አሀ። በየት በኩል አድርገን እንገባለን? የሆነ በር አለ። የሆነ በር አለ፣ መኖሩ አይቀርም። እስኪ አሜልዬስ ምን ይመስልሻል? ሞክሪ። ደስ ያለሽ ምን ይመስልሻል ስታይ? ጎጆ ይመስለኛል። ጎጆ። ጎጆ የምን መኖሪያ ጎጆ? የሰው። የሰው? አለ ሰው። በዚህ በኩል እንዴት አድርጎ ነው የሚገባው? ተከፈተ። አረ ጎጆ ቤት ማን አለ? እስቲ እዩት። እችኛዋ ከላይ ናት፣ ጣራ ናት ማለት ነው እቺ። እስቲ ምንድን ነው ይመስላችኋል? በደንብ ተመራመሪ። እስቲ ምንድን ነው? ጎጆ ቤት የሰው? ሰዎችን የሚያክል ሰው አለ እንዴ እዚች ውስጥ የሚገባ? እስቲ አያስገባኝም፣ እጄን ግን ያስገባኛል። እስቲ እዩ። ያዥና ፈራሹ እንዴ ምን ይመስላል? እጣ ማስቀመጫ። ምን ማስቀመጫ? የሆነ ቦታ መሄድ ከፈለገ አንዳንድ ጊዜ ልንዘንጥ ስንል እነዚህ አደን እጣ አስቀምጠን እንሄድበታለን። ልንዘንጥ ስንል እንደዚህ እናደርግና ወይዛሜን። ማህደርስ ምን ይመስልሻል? ይሄ እውነቷ ነው? እሷ እንዳለችው ነው? እቃ ማስቀመጫ ቦርሳ ይመስለኛል። ቦርሳ ይመስልሻል? እንደዚህ ተይዞ ግንድን የሚባልበት በቃ ትምህርት ቤት ይዘሽ ይጃ ይሆናል ለትምህርት ቤት? አይ ቦርስ፣ እንደዚህ አይነት ቦርሳ አይቻልም ትምህርት ቤት ውስጥ። ምንድን ነው የሚቻለው? ይሄ ሁለት ማንገቻ ያለው። ስለዚህ ይሄ ምን እንደሚባል አላወቃችሁትም። እስቲ እናንተስ ልጆችዬ ይሄ ምን የሚባል ይመስላችኋል? ስሙን ንገሪ። ያውቃለ? ይሄ ልነግላችሁ ነው፣ አገልግል ይባላል። አገልግል ለምን ይጠቅማል መሰላችሁ? እቺ በትንሽየዋ የተሰራች ናት። በትልቅ ደግሞ አለ፣ በትልቅ አለ፣ በተለያየ አይነት አለ። ስሙ አገልግል ይባላል። ከምን የተሰራ ይመስላችኋል? ጭቃና ከሳር። ጭቃና ከሳር። ጎጆ ቤት ነው ጭንቅላቷ ውስጥ ያለው አይደል ማህደርዬ? ጎጆ ቤት እውነትሽን ነው፣ ከጭቃ ከሳር ከብዙ ነገር ይሰራል። ይሄኛው ግን
ከበሬ ቆዳ ከተለያየ ከቆዳ እንትን ተደርጎ ተለስልሶ ውስጡ ደግሞ በስፌት ተሰፍቶ ምን ይከተትበታል? አገልግል ይፈተፈትና ያገልግል ምግብ በልቶ የሚያቀለ አቃለኝ ታቀለሽ እኮ ያገልግል ምግብ ፍፍት ተደርጎ ውስጡ ሲጣፍጥ ከአንድ ቦታ ወደ አንድ ቦታ መሄድ ሲፈልግ እንዳሁኑ ምሳቃሳል ነበረ። ይሄኛው ምግቡን በደንብ ምንም ሳይበላሽ አድርጎ በትክክል ይዞ የሚፈልግበት ቦታ ደርሶ ክፍት ይደረግና ይበላል ማለት ነው። ስለዚህ ምንድነው ስሙ? አገልግል። አገልግል ጎበስ። አሁን ደግሞ ሌላ ጥያቄ ልጠይቃችሁ ነው። አገልግልን አውቃችኋል ለዛሬ። ቀጣይ ጥያቄ፣ እቺ ነገር የሚያውቃት ማን ነው? ምንድነው? አሁን ኮፍያ ናት። ለመዋኛ ስንሄድ ፀሐይ እንዳይመታን ኮፍያ ናት። ኮፍያ እንደዚህ ተደርጋ አል ተደርጋ ያምርብኛል። እንዴ ነው ቆንጆ ነው ማድረግ የሚፈልጋል። እስቲ እስቲ ያምርባታል። አሜን እየ ለለለሜን ከቀሚሷ ጋር አለች። እዚህ ማደረስ እስቲ ማደረስ ለማደል ራሱ ሲያምርባት ከምን የተሰራ ይመስላችኋል? እስቲ ይህንን የሚነግረኝ። እሺ፣ ከስፌት። ከስፌት? ከምን ስፌት? የእንጀራ ማውጫ ስፌት። ጎበዝ ና ታመሳስላለች። የእንጀራ ማውጫ ስፌት ምን ይባላል ይሄኛው? ስሙን አላውቀውም። ስሙን አላውቅሽው? ረስቻለሁ። ረሳሽው? ይሄ ምን ይባላል መሰላችሁ? ሰሌን ይባላል። የሰሌን ኮፍያ ይባላል። በእጅ ተደርጎ ጥልፍ ተደርጎ በዘንባባ ተደርጎ የሚሰራ የሰሌን ኮፍያ ነው። ስለዚህ ሲሰራ ይቻላል። ሲሰራ ይተሻል? ማን ሲሰራ? የስ ይሄ ገጠር ሄጀ አክስቴ ሲሰራ ይቻላል። ዋው! ያለ የማደር አክስት ጎበዝ ናት። በጣም ኢትዮጵያኖች የራሳቸው የሆነ በሌላ ከለር በሚያምር አረንጓዴና ከቢጫ ስለዚህ አየሽ፣ ኢትዮጵያኖች ጎበዞች ናቸው አይደል? ራሳቸው ፈጥረው ሰርተው ልጆቻቸውን ፀሐይ እንዳይመታባቸው ደግሞ ገበሬዎች ይችን ጣል አድርገው በሬያቸውን ይዘው እያደረጉ ሲያርሱ አይደል? ፀሐይ እንዳይመታቸው መከላከያ ነው። በጣም ጎበዞች። ጥያቄን አውቃችሁታል። አሁን ደግሞ ወደ ቀጣይ ጥያቄ እንሄዳለን። አብራችሁን ቆዩ። አሁን ደግሞ ወደ እጣ ጨዋታ ተመልሰናል። ጓደኞች ዝግጁ ሆነዋል። እቺን እጣ በተራ በተራ እያወጡ ይመልሳሉ። ታወጡና ትይዙና ለእኔ ትሰጡኛላችሁ። ከማደር ጀምር። አንዳንሽ እንዴ ሙሉ እንድትቀበይ ነበር እንዴ ማደር? እሺ አሜንዬ። እሺ አንድ ብድግ ጎበዝ። ከዛ ሰጭኝና ላንብብልሽና አንቺ ማንበብ ትችያለሽ፣ ግን በተራ በተራ ስለሆነ ነው። እሺ እሺ። 1,000,000 ብር ብትሸለሚ ምን ታደርጊበታለሽ? አስጠምጬ ቃደዘበታለሁ። ምን ትገዛለሽ? ቻኮሌት እና ቻኮሌት ነገር እና ማስቲካ። ሌላስ ግን? አሁን አንዳንድ ጊዜ የሆነ ነገር መግዛት ብቻ ነው ብር። ለምንድን ደግሞ መልካም ነገር ምን ማድረግ ይችላል? አስጠምጬ ለሌላ ቀን እናላት ነው። እንዳታ በጣም ጎበዝ ናት። አሁን አሜን ቆጣቢ ናት ማለት ነው። ስለዚህ ባንክ ውስጥ ነው የምታስቀምጪው? ባንኳ ውስጥ አስቀምጠና በስነ ስርዓት እያወጣው እጠቀምበታለሁ፣ አላባክንም አለች። ጎበዝ ናት ልጆችዬ። እሺ ማህደርዬ፣ ማህደርዬ ምን መጠየቅ ምንድን ነው ጥያቄሽ? እሺ ታዋቂ ሰው ማለት ምን የሚያደርግ ነው? ብር ብዙ ብር ካለው ታዋቂ ይባላል። ብር ያለው። እሺ ሌላ? ሌላ ደግሞ አና ያላቅ። ሌላ ደግሞ አንቺ አታውቂም። አሜንዬስ ምን ይመስልሻል? ታዋቂ ሰው ሌላ ሰው? ከዛ ሰውን ስንተዋወቅ ታዋቂ ሰው ታዋቂ ምታዋቂ አሜን እባላለሁ ብለን ስንተዋወቅ ታዋቂ ሆንን ማለት ነው። ልጆችዬ ታዋቂ ሰው ማለት ማለት ነው። እናንተ ልተውላችሁ ወይስ ትመልሳላችሁ? ታዋቂ ሰው ማለት በተለያየ ነገር የሚታወቅ ብዙ ሰው የሚያውቀው በዓለም ደረጃ የሚታወቅ። አሁን ለምሳሌ ኢትዮጵያ ካሏት ታዋቂ ሰዎች መካከል በዓለም የሚታወቀው የእኛ ማን ነው? እንደዚህ እንኳን የሚለው የሚያስታውሰኝ ኃይለ
ገብረስላሴ ኃይሌ ገብረስላሴ በዓለም ታዋቂ ኢትዮጵያዊ ሰው ነው። በሱ ምክንያት ራሱ ባንዲራው ስትሰቀል የኢትዮጵያ ባንዲራ ምን እንደሚመስል ኃይሌ ቆሞ ባንዲራው ፊት ለፊት እንባ ያነቀው አደሬ ኢትዮጵያ ወደሳለው እያለ ሲያይ አግሉን የሚወድ ይሄ ማን ነው ብሎ አንደኛ የወጣው ማን ነው ብሎ አወቁት ማለት ነው። ባንዲራ እንሰቅላለን ትምህርት ቤት ባንዲራ ትሰቅላለች ጎበዝ። ረረረረ ባንዲራ የሚሰቅልማ በመዝሙሩን ያገሩ መዝሙር የሚያውቅ መዝሙ ምን እንዘፍናለን ተዘምራላችሁ። አሃ በጣም ጎበዝ ናችሁ። ስለዚህ ታዋቂ ሰው ማለት በድርሰት ሊሆን ይችላል፣ በህክምና ሊሆን ይችላል፣ በመመራመር ጨረቃ ላይ በመውጣት ስዕል በመሳል በተለያየ ነገር ብዙ ሰው የሚያውቀው ሰው ታዋቂ ሰው ይባላል። እሺ ወደ ቀጣይ ጥያቄ እንሂድ። ከጥሩምቤ ምን ያስቅሻል? የት ያስቅሻል? ከጥሩምቤ ይሄ ጥሩምባው ጥሩምባው የት አለ ይሳቅሽው ታዲያ? ከጥሩምቤ ጥሩምባ ያስቀኛል አለች። ኧረ ማደርዬ፣ አንቺስ ከጥሩምቤ የሚያስቅሻል እንዴ? ምን ያስቅሻል? ጥሩምቤ ጥሩምቤ ራሷ ራሴ እኔ አስቅሻለሁ። እንዴት አድርጌ? አንዳንድ ጊዜ ታስቅኛለሽ። አንዳንድ ጊዜ ሳይሳስቅኛለሽ። ምን ሳደግ ፊልም ላይ ተረስ ነግራችሁ፣ እኔ ደግሞ እናንተ ቁጭ ብላችሁ እያዳመጣችሁ አብራችሁ ተዛስ ስትሉ ታስቁኛላችሁ። እሺ አሁን ደግሞ ያንቺ ጥያቄ ደግሞ ከጢቆ ወይም ከቢጢቆ ማንን ትወጃለሽ? ጢቆ። እሺ የምትወጂውን ድምፅ አስመስይ፣ ልክ እንደ ጢቆ አድርገሽ አውሪ። ጢቆ እንዴት ብሎ ነው የሚያወራ? ደፍኜ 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 ነቅንቄ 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 ለሽልማት በቃለሁ አላልኩሽም? ጥናቴን ስለጨረስኩ መክሰስ የመክሰስ ጨዋታ ይከብድሻል? እሺ ቀጣይ ማን ነው? ግን ፊልም የለኝም። ቲቪ? ቲቪ ለላችሁ? አይ ቲቪ ለለ ዲሽ የላችሁ? ዲሽ የለንም። በቃ ዛሬ ፍሪኩዌንሲ ጻፍ አድርጌ ሰጥሽና ቤት ገብተሽ ሙልት አድርገሽ እና ጢቆ ታያቸዋለሽ። እሺ እንስሳት መኪና ቢነዱ ጎበዝ ጎበዝ ሹፌር ማንም ይሆን ይመስልሻል? ሰዎች እንስሳት አይሆኑም። እንዴት አይሆኑም? እንስሳት በፊልም ነው፣ ያ ደግሞ የእውነት ስላልሆነ። ስለዚህ እንስሳት አይነዱም። እንስሳት ግን ቢነዱ እንደው ነዱ ቢባል ማን ነው ጎበዝ አድርጎ በጥንቃቄ የሚነዳ ማን ይመስል? ሰው ነው። አሁንም ሰው ነው። ሰው እንስሳት ነው እንዴ? አይደለም። ማሰብ ጭንቅላት ስላለው ነው መኪና የነዳው። ጎበዝ ማደር። ያሜንስ ማንም ይነዳ ይመስልሻል? ጦጣ። ጦጣ? አረ ጦጣ ሹፌር ሹፌር ጦጣ ይዛ እሷ እንዶ ሙዝ ስታይ ወደ ሙዙ በስቲ ደግሞ ማንጎ ስታይ ወደ ማንጎ የምትሄድ አይመስላችሁ? እሺ ቀጣይ ጥያቄ ልትጨብጪ ነው? ችግር የለውማ። እሺ ከሰፈራችሁ የምትወዳቸው ሰው ማን ናቸው? ባጁት ወንድሜ። ጎረቤት? ወንድሜ። ጎረቤት ሆኖ ወንድሜሽ? በጣም ያጫወተኛል። ናለ ስንት አመቱ ነው? አራት። ባርኮት፣ እስቲ ባርኮት እወድሃለሁ በይና ንገሪ። ውስጥ ባርኮት እወድሃለሁ። እኛም እንወድሃለን። አሜን። እየጋጠሉ ጨዋታ ስለምትጫወቱ የሚዋደዱ ጓደኛሞች ወንድማማቾች ደስ ይለናል። ከዝና ያለኝ ወንድም የለኝም። ችግር የለውም። ጎረቤትም እኮ አምስት አመት ነው። አምስት አመቱ ስሙ ማን ነው? ማርኮን። ማርኮ? ኧረ ባርኮት እና ማርኮን ጎረቤት ናቸው እንዴ? እስቲ አንቺም ታዲያ በየዋ። ማርኮን ይወዳል። እኛም እንወዳቸዋለን። የኢትዮጵያ ልጆች ጎበዞች ስለሆኑ እርስ በርስ ስለሚዋደዱ ስለሚከባበሩ አብረው ስለሚጫወቱ ደስ ነው የሚለን። እሺ የመጨረሻ ጥያቄ ጋር ደርሰናል። ሁለት ቀረች። እሺ በህይወትሽ በጣም ደስ ብሎ ሲያደረግሽው ነገር ምንድን ነው? አንድ ቀን ከእናቴ ጋር መጫወቻ ቦታ ሄጄ። ስለዚህ አንቺ የማትረሻቸው ደስ የሚሉ ቀኖች ደስ ብሎ ሲያደረግሻቸው ጨዋታዎችሽን ነው ማለት ነው። ጎበስ። እሺ የአሜን ጥያቄ የመጨረሻ ጥያቄ ምንድነው? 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 እንዴ የበግ ልጅ ስሟ ማን ነው? በግዬ ትንሽ እየዋጓል።
ላም ላምዬ ላምዬ ቦራ ላምዬ ቦራ እንዳትሸማሽ የበግ ልጅ ነሽ ካልሸናች እያለች ታለቅሳለች። የበግ ልጅ ምንድን ነው የምትባለው? ግልገል ማደል። አንዳንዴ አንዳችን የምናውቀውን አንዳችን ስንናገር ለሁል ጊዜያችን ለራሳችን ደግሞ እናዳምጣለን እንሰማለን ማለት ነው። ስለዚህ የበግ ልጅ ማናት? ግልገል። ግልገል፣ የበግ ልጅ ግልገል ትባላለች። የጥያቄና መልስ የእጣ ውድድራችን አልቋል። የመጨረሻ ዙር አንድ ጥያቄ ውድድር ይኖረናል። አብራችን ቆዩ። የኢትዮጵያ ልጆችዬ፣ ወደ መጨረሻው ክፍል ጨዋታ ሄደናል። የመጨረሻው እዚች ጋር የተደረደሩ 10 የተለያዩ ነገሮች አሉ። ማህደርም አሜንም የተወሰነ ደቂቃ ሰጣችሁና በደንብ አድርጋችሁ ልብ ብላችሁ ታያላችሁ። ከዛ የተው ከጨረሱ በኋላ አይናቸውን ይጨፍኑና ካዩት 10 ነገር 5 እንኳን አስታውሰው ባይምሯቸው ከነገሪ ጎበዞች ናቸው ማለት ነው። የማስታወስ ችሎታን እንዲያዳብር የሚያደርግ የጨዋታ አይነት ነው። እናንተ ቤታችሁ ውስጥ ያሉ እቃዎች ድርድር አድርጋችሁ ከማማና ከአባባ ጋር ከየት ከወንድሞቻችሁ ጋር መጀመሪያ የት ታደርጉና ከዛ አይናችሁን ጨፍን አድርጋችሁ እንትን ነበር እንትንም ነበር አረሱም ነበር እያላችሁ የማስታወስ ችሎታችሁን ታዳብሩበታላችሁ ማለት ነው። ስለዚህ እናሜን ይህን ሁሉ እስክናገር ድረስ እያያችሁ እንደሆነ እርግጠኛ ነኝ አደል ማደርዬ? ስለዚህ አሁን ጸጥ እንበልና ሀሳባችሁን ስብስብ አድርጋችሁ ምን ምን አለ በኋላ አይናችሁን ጨፍናችሁ ትነግሩኛላችሁ። ለምሳሌ በኋላ ላይ ስሙ እንዳደናግረን እዚች ጋ ያለችው ክር ናት። ማይክሮፎን አለ፣ የኢትዮጵያ ልጆች ሲዲ አለ፣ ሳህን አለ፣ እንጨት አለ፣ የወይራ እንጨት፣ መነጽር አለ። ከመነጽሩ ደግሞ ጋር ሌላ ደግሞ መቀስ አለ፣ ብርጭቆ አለ። ይሄ ብርጭቆ ደግሞ ማን ይባላል መሰላችሁ? ክቡር ዘበኛ ይባላል ስሙ። አያስቅም? ከዛ ደግሞ ፕላስተር አለ። ከዛ አሻንጉሊት አለች፣ ጥንቸል። እሺ አይታችኋላ? ዝግጁ ናችሁ? ለስድስት ዓመት እስካሁን ያዩት በቂ ነዋ። እሺ ልንጀምር ነው። አይን መግለጥ አይቻልም። 1 2 3 እሺ፣ ካያችሁት ውስጥ በተራ በተራ ትነግሩኛላችሁ። ማህደር አሻንጉሊት። 1 አሜን ኩባያ። 2 ፕላስተር። ማህደር 2 አሜን መቀስ። እሺ አሜን 2 ብርጭቆ። ብርጭቆ። እሺ 3 የኢትዮጵያ ልጆች ሲዲ። እሺ 3 ሞልታለች። አሜን ማይክሮፎን። ማይክሮፎን። እሺ 4 እሺ ሰዓት መቀስ ተብሏል። እሺ ማስታወስ ትችያለሽ፣ ልክ ነሽ። 5 እንጨት። እሺ 6 አሜንም የወይን እንጨት፣ የወይራ እንጨት። እሺ ተብሏል። ያልተባለ ምን አለ? ይበቃችኋል? እሺ በቃችሁ፣ ግለጡ። እስቲ ያልጠራችኋት ማንን ማንን ነው? እዩና ንገሪ። መነጽር 1 እሺ። እኔ መቀስ። መቀስ ተብሏል። ክር። ክር አልተባለችም ነበር። እና ፕላስተር ብለሽ ነበር። ብያለሁ ብለሻል። ይሄ ሲዲ የኢትዮጵያ ልጆች ይችኛዋ። ሳህን። ሳህን ብላለች። አሜን። አያችሁ ልጆችዬ ጎበዞች ናቸው አይደል? ቢያንስ 6-7 ነገር ጠርተዋል፣ ሞክረዋል። ከ10 ውስጥ 3ቷን ብቻ 2ቷን ብቻ ነው የሳታት። ስለዚህ አይምሯቸውን ማሰራት ማስታወስ ይችላሉ ማለት ነው። እናንተም ታዲያ ቤታችሁ እንደዚህ አይነት ጨዋታ ዘና፣ አሁን ደግሞ መጪው ፈተናችሁን ከጨረሳችሁ በኋላ ክረምቱን ደግሞ ቤታችሁ ስትሆኑ በእንደዚህ አይነት ጨዋታ አይምሯችሁን ስብስብ ማድረግን ማስታወስ መቻልን፣ ከዛ ምን ያግዛቸዋል? ትምህርት ቤት ከነ ተጻፈበት ቦታ እንትን ስዳሽ ተብላችሁ ስትጠይቁ እቺንማ አውቃታለሁ ብላችሁ ምልስ ስለማድረግ ያግዛል ማለት ነው። ይሄ ጨዋታ አብረን ስለቆየን ደስ ብሎናል። የኢትዮጵያ ልጆችን ደህና ሁኑ እንበላቸው። ደህና ሁኑ የኢትዮጵያ ልጆች።